يقول له أرومو ما لنو يقول له أرومو عدلم عدل ولو يوج نورمال نو ولو يوج اندب وندم وندم حزب كونن الناسو أباتو تشاچون سلا راسو إنيا سلا أوك إنو نجي وندم حزبنن إنيا ناندسو مالو بأسلمنا با أرومو ما بيون ما لنو وندم منن الناسو غا الناسو غن راساچو راستوال إنيا راساچن سلا أوك إنو ባለፈው ምንድነው ያለችው ሀያት እኛ ለምንድነው እኛ የቆሰሉ የወሎ አማሮች የሉም እንዴ እሷ ለፋኖ ስትታገል የቆሰሎችን ቁሱ ሙስሊም ማህበረሰብ ሰብስቦ እንዲያስተካክማን ነው እንዴ የምትፈልገው ይሄ ነው እንዴ እስልምና ያስተማረን ይሄ ነው እንዴ በህራ ያስተማረን ኢትዮጵያዊነት ይሄ ነው እንዴ ከጎንደርና ከጎጃም ወሎ ላይ ስትዘምት ኦሮሚያስ ለኛ ቢዘምት ምንድነው ችግሩ ነው የኔ ጥያቄ ደግሞ تو بغنزبي قصلنا يترابن مابلات بيچا ارلم باكالس بزمتو بيواغا شفتا كونو انيان اندزي ياسك ايان يالو باراتنا بامس بوتا انيا ولو ارومو مالنو سمبتي لبيچاو تو قرطو چافا لبيچاو تو قرطو كميسي لبيچاو تو قرطو كونو وغيالا يالو اندو لا اندو انكوا انتن مارك مرس بمايش الملكو مالنو اتا يلا يتورنا تالو لمن انيا ولقا زمتن ما انيا لمن ولقا زمتن ما اندزاك هنا ولقا مزمت ولقا كو وندمه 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 كوني قدر دقيقة تتكلم باتك ارومو ولقا كونو ولقا لا يالكو اوكي لمن انت ولقالي مزمت كفلك مالنو وندمه لاي زمت غوندر زمت مجمبرا فانونو ولقالي يچرسو زاري انيا يولو رومو لنردا سنل لو لقاو لمن الچوحاچون تلالاچو غدايو نانت الکاشو نانت هوناچو انيا بيت بكلو نچو غروراچن لاي قوماچو ولد ماتش لماذا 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 የወሎ ኦሮሞ እስከ ዛሬ ድረስ ኦሮሞነታችን ማንነታችን ቋንቋችን ባህላችን ስላቆያችሁ በራሴና በመላው የኦሮሞ ስም ያመሰገንኩኝ እስከ ዛሬ ድረስ ለኦሮሞ ህዝብ የከፈላችሁት ዋጋ በቂ ነው ካሁን በኋላ ምንም የምትከፍሉት ዋጋ ማንም ይትመርግ ማን ነው ሰዓት ጨርሳል ማሚ ሰዓት ጨርሷል ወሎ 12 አውራጃ በነበረበት ሰዓት ቃል አውራጃ እየተባለ በወሎ ላይ የነበሩ ርስታቸው ላይ የነበሩ አገራቸው ላይ የነበሩ ግዛታቸው ላይ የነበሩ የወሎ ኦሮሞዎች ናቸው ያሉት አሁን ተገፍተው አንድ ላይ ተሸክፈው ሌላ አማርኛ ተናጋሪው ወሎዬ አማርኛ ቋንቋ ብቻ እንዲያወራ ተጭኖበት ከወሎ ኦሮሞ ጋር አማርኛ ተናጋሪው ወሎዬ የመነጠል ሴራ እየተሰራ ነው በቅርብ ሰዓት እኛም እናስተውሶ በእኛ አድሜ ከዚህ 10 አመት በፊት ሙሉ ወሎ ስማችን ጋላ ነበር ስማችን ኦሮሞ ድቃላ ነበር ስማችን ወራሪ ነበር ወሎ ወራሪ ነው የሚል ሲያሜ ነው ያለን ስለዚህ ወሎ ላይ የሚኖር ኦሮሞ ሳይሆን ወይንም በአማራ ክልል ባጀት እየተዳደረ ያለ ኦሮሞ ሳይሆን የሚኖረው ወሎ ኦሮሞ ነው የሚኖረው የወሎ ልጅ ኦሮሞ ዛሬ በኬሚሴ ልዩዞን ብቻ አይደለም ኦሮሞ የሚኖረው እስከ ራያ ድረስ እስከ አፍንጫው ድረስ ኦሮሚያ ተናጋሪ ኦሮሞ አለ
ቤትም አካባቢ ኦሮምኛ ተናጋሪ ኦሮሞ አለ። ስለዚህ ወሎ የምትባል ሀገር ለወሎ ኦሮሞ ሀገሩ ነች። እዚህ ጋር ተቆጥ የሚገባ ነገር እኛ አማርኛ ተናጋሪ ወሎዮችና አሜ ተናገረው ንግግር አለ ወሎ ሙሉ የኦሮሞ ርስት ነው ብሏል። እሱ ስተት ነው። ወሎ ሙሉ የወሎዮች ርስት ነው። ይሄን በደንብ እንድታቁት። ወሎ ሙሉ የወሎዮች ርስት ነው። ስለ ወሎ ኦሮሞ ያገባዋል ወይ? አዎ ያገባዋል። ምክንያቱም ወሎ ውስጥ ዘሩ፣ ደሙ፣ ጎሳው በእስልምናም በሃይማኖቱም በየትኛውም የሚያስተሳስረው አለ። ኦሮሞ ለወሎ ያገባዋል። ድጋፍ ማድረግ ይችላል። የተጫነበትን ይሄን አሃዳዊ ይሁን አመለካከት አንድ አይነት ጠላት እና ያለን አንድ አይነት የሚጎዳን ኃይል ነው ያለ። በፋኖም ዙሪያ ሊሆን ይችላል። ኦሮሞ ስለ ወሎ ያገባዋል። ግን ማሜ የሚለው የኦሮሞ ርስት ናት የሚለውን ነገር እሱን እርሳው። ወሎዬ የኦሮሞ ጎሳ ነው ከተባለ ወሎ በወሎ ላይ መቀጠል ይችላል ማለት ነው። ስለዚህ እሺ፣ የወሎ መብረቅ ሚውት ነክ ሁለት ሁለት ደቂቃ ስለምንጠቀም ነው። ትመለሳለህ አሁንም። እሺ፣ እኔ ተራዬን አልወሰድኩም። ሁለት ደቂቃ ከዛ በኋላ ጀምስ ይቀጥላል። እንደዛ እያለ ላሎ ተቁቤ ይቀጥላል ማለት ነው። እኔ እዚህ ጋር መናገር የምፈልገው የወሎ መብረቅ፣ አንተም ሁላችሁም ትታዘቡኛላችሁ፣ አንድ ነገር አለ። እሱም ምንድን ነው? እውነት ለመናገር 1977 ይሁን በደርግ ስነስርዓት ይሁን የኢትዮጵያ ብሔር ብሔረሰቦች የተራቡት ወደ ኦሮሚያ ክልል ለምሳሌ የአማራም የትግራይም የብዙ ብሔር ብሔረሰቦች በረሃብ እና በድርቅ ምክንያት ወደ ኦሮሚያ የመጡ አሉ። አሁን ኦሮሚያ ላይ ያሉ የአማራ ወንድሞቻችን ትክክለኛው እንደ ሰው የሚያስበው ወንድማችን ሆኖ ተዋልዶ ተዋዶ በስነ ስርዓት እስከ ዛሬ እየኖረ ነው። ወለጋ ላይም እንደዛው። ወለጋ ላይ ያሉ አማራዎች ልክ እንደ ወንድም ማለት ነው ከኦሮሞ ጋር ተዋዶ ተዋልዶ ተፋቅሮ እየኖሩ ነበር። ግን ፋኖ ከመጣ በኋላ ነው ወለጋ ክልል ላይ ለምሳሌ ገብቶ ራሱ ጨፍጭፎ የገዛ ወገኑ ለፖለቲካ ለመጠቀም ማለት ነው። ፖለቲካ ምን ያደርጋል? እስኪ የገዛው ወንድሙን ደሙን ማለት ነው ከኦሮሞ ጋር ተዋዶ መሬት ተሰጥቶት ወለጋ ኦሮሚያ ክልል እንደሆነ ማንም ያውቃል። ይሄ ስለ ክልል ምናምን መናገር አያስፈልግም። ወለጋ ላይ ስንት ዓመት በሰላም የኖሩት ኦነግ ከተመሰረተ የዛሬ ስንት ዓመት ሳትወለድ ነው የተመሰረተው። ገባችሁ? የኢትዮጵያ ብሔር ብሔረሰቦች ማለት ነው ማሰብ ያለባችሁ። ኦነግ የተመሰረተው የዛሬ ስንት መቶ ዓመት ነው። እስከ ዛሬ ወለጋ ላይ ሳይበዙ ምን ሳይሉ መጨረሻ ጋቶ አላቀተውም፣ አልጨረሰም። ለዚህ መረጃው ሚውት አድርጎ የገባችሁ ሰዎች ለዚህ መረጃው ማለት ነው ትናንትና ሰባ ዓመት ወለጋ ላይ የኖረ አማራ የአማራ ተወላጅ ዛሬ ምን ተፈጠረ ብሎ ነው ኦነግ ጨረሶ ተብሎ ውለታ ቢስ ለማድረግ ህዝቡ ማለት ነው። ፋኖ ራሱ ታጥቆ ራሱ ወለጋ ላይ ገብቶ በሰላም አብሮ የሚኖረውን ህብረተሰብ ከጨፈጨፈ በኋላ ኦሮሞ ጨፈጨፋችሁ ብሎ ለመጠቀም እንዳደረገው ሌላ ገለልተኛ አካል አሁንም ገብቶ ማጣራት ይችላል። ገለልተኛ አካል ይሄን ነገር ገብቶ እያጣራም ነው፣ ደግሞ እየተናገሩም ነው። ስለዛ ስናወራ ማለት ነው ወለጋ ላይ ለሚባለው ለቅሶ ገለልተኛ አካል ገብቶ አይቷል፣ አሁንም ማየት ይችላል። ወለጋ ላይ አንድ ኦነግ አንድን ሰው አልገደለም። ፋኖ ነው ገብቶ ለፖለቲካ ለመጠቀም የገደለው። እንደዚያ ድራማ ደግሞ ድሮ ቀርቷል እኮ ተበላ፣ ሌላ ክልል ላይ ተበልቷል። ስለዛ እንደዚህ መረዳት አለብን። እኔም ሁለት ደቂቃ ስለጨረስኩ ማቆም አለብኝ። ሁለት ደቂቃ